የሚሊዮኖችን ሰቆቃ ያረዘመው የሰው ህይወትን ያረከሰው ያገር ሀብትን ያወደመው የሰሜን ኢትዮጵያው ጦርነት ዛሬም በሰላም አልተቋጨም። የፌደራል መንግስቱና የትግራይ ክልሉ መስተዳደር ወደ ድርድር መግባታቸውና መሪዎቻቸውም እየተመካከሩ ስለመሆኑም አፈት ለከቆጥ መረጃዎች እየተሰማ ነው። ይሁን እንጂ በጦርነቱ ቀጠና ስር የነበሩ የትግራይ የአማራና አፋር አዛውንቶች እድሜ የሚያረዝም መድኃኒት፣ የህፃናት አንጀት የሚያረስ ምግብ፣ የስድስት ሚሊዮን ተጋሩን ነፍስ የሚያከርም የመሰረተ ልማትን የሚጠግን የኢትዮጵያንም ሰላም የሚመልስ መሆን አልቻለም። ከዓለም ሁሉ ከመሰረታዊ ነገሮች ሁሉ ለመኖር ከሚያስፈልጉ አቅርቦቶችም ሁሉ የተለየችው ትግራይ እንዴት ውላይ ያደረች ነው የሚለውም የአካባቢው ተወላጆችን ብቻ ሳይሆን ሀገር ወዳድ ኢትዮጵያውያንንና የትግራይን ወዳጆች እያሳሰበ ያለ ጉዳይ ነው። የቢቢሲው ጋዜጠኛ በመቀልና በትግራይ ህይወት እንዴት ቀጥሏል የሚለውን በተመለከተ ያዘጋጀው ጥንቅርንም ሰሞኑን አስነብቧል። ካሁን በፊትም የደቡብ ወሎና ሰሜን ወሎ ከተሞችን እንደዚሁም የትግራይ ርዕሰ መዲና መቀለ ከጦርነት ዋዜማ እለትና ማግስት ያሉበትንና የነበሩበትን ሁኔታ ማቅረባችን አይዘነጋም። በዚህ ዝግጅትም ከመጠነኛ ማስተካከያ ጋር የቢቢሲን ዘገባ ለእናንተ በሚመች ሁኔታም እንደሚከተለው አሰናዳ ነው። አብራችሁን ቆዩም። ኑሮውን ሱዳን ካርቱም ያደረገውና ስሙ እንዳይጠቀስ የጠየቀ ግለሰብ በቅርቡ መቀለ ለሚገኙ ቤተሰቦቹ የዕለታዊ ፍጆታ መግዣ ገንዘብ መላኩን ይናገራል። የባንክ አገልግሎት ከተቋረጠ ወራት ወደ ተቆጠረባት መቀለ 40 ሺህ ብር መላክ ማሰቡን ያውቁና ከክልሉ ውጭ የሚኖሩ ግለሰቦች ገንዘቡን ለቤተሰቦቹ ለማድረስ 20800 ብር እንዲከፍላቸው ጠይቀውታል። ምንም እንኳን በአሁኑ ወቅት በትግራይ ክልል ውስጥ በጋዊነት የሚሰራ አንድም የፋይናንስ ተቋም ባይኖርም መቀለ ለሚገኙ ቤተሰቦቹ ገንዘቡን እናደርሳለን ላሉት ግለሰቦች የተጠየቀውን ክፍያም በባንክ ሂሳባቸው ገቢ ማድረጉንም ገልጿል። ይህ ግለሰብ አክሎም ይህንን እድል እያገኙ ያሉ ሰዎችም በተመሳሳይ መንገድ መላክ ያሰቡትን ገንዘብ ግማሽ ያክል ክፍያ ለአቀባዮች እየከፈሉ አገልግሎት ነው እንደሚያገኙ ያስረዳል። ባሳለፍነው ሰኔ ወር ላይ የትግራይ ኃይሎች የመቀለ ከተማንና አብዛኛውን የትግራይ አካባቢ ከተቆጣጠሩ በኋላ ትግራይ ለአስር ወራት ያክል እቀባ ላይ ትገኛለች። ባለፈው ዓመት ጥቅምት ወር መጨረሻ ላይ በተጀመረው በዚህ ጦርነት ተቋርጦ የነበሩ መሰረታዊ አገልግሎቶች ለተወሰኑ ወራቶች አገልግሎት መስጠት ጀምረው የነበረ ቢሆንም የፌደራል መንግስቱ መቀለ ለቆ መውጣቱን ተከትሎ ዳግም ሙሉ ለሙሉ ቆመዋል። የመቀለ ከተማ ኗሪ ሆኖት አቶ ገብራይ ገዛሃኝ ከመስከረም ወር ጀምሮ ራሳችን ለራሳችን በአልና ንባልና በተሰኘ ፕሮጀክት ዞትር ማለዳም ዳቦና ሻይ ይቀርብላቸዋል። እኒህ የዕለት እንጀራቸውን ከበጎ አድራጎት ድርጅት የሚያገኙት አዛውንት ቃለ መጠይቅ ሲደረግላቸው ችግራቸውንና ብስጭታቸውን የገለጹት በዘፈን ነበር። ድሮ ኪሮስ አለማየሁ ወላጅ ከልጁ ተለያየ፣ በከፋ ረሃብ ሬሳ መሰለ፣ ባፈሙዝ ሰላሙን አጣ ብሎ ነበር። ዛሬም እየተደገመ ካሉ በኋላ የሚላስ የሚቀመሳተን የልጆቻችንን ድምፅ ርቆብን እየኖርን ነው ሲሉ የትግራይ ክልል ርዕሰ መዲና ህይወት እየከፋ መሄዱን ይናገራሉ። ከጦርነቱ በፊት የመቀለ ከተማ ከግማሽ ሚሊዮን በላይ ኗሪ የነበረ ሲሆን በአሁኑ ሰዓት ግን ከተለያዩ ክልሉ ከተሞችና የገጠር ቀበሌዎች በመጡ ተፈናቃዮች ተጨናንቃለች። በክልሉ ጦርነት ከተቀሰቀሰ በኋላ ከሌሎች የክልሉ አካባቢዎች የተፈናቀሉ በመቶ ሺዎች የሚቆጠሩ ሰዎች በየትምህርት ቤቱ የስብሰባ አዳራሾች በየአብያተ ክርስቲያናት ውስጥ ተጠልለው በገንዘብና በፍጆታ አቅርቦቶች እጥረት ለከፋ ችግር ተጋልጠው ይገኛሉ። አቶ ገብራይ ረሃቡ ሁሉም ላይ ይደርሳል፣ ትልቁም ሆነ ትንሹ ተርቦ ግራ ገብቶት ይገኛል፣ ገንዘብ መጓጓዣ የለም፣ በቀን አንዴ በልተን ያልፋል እያልን ውላለን ሲሉ የሚገኙበትን ሁኔታ ተናግሯል። በዓለም የሰላም ፋውንዴሽን ውስጥ ፕሮፌሰር የሆኑት ሙልጌታ ገብረ ህይወት በየካቲት ወር አጋማሽ ላይ በሶስት ክፍል ባሳተሙት ጥናት ውስጥ ያለውን ተጽዕኖ አልፋችሁ መግባት የምትችሉ ከሆነ ወደ መቀለ እንድትመጡ እንጋብዛችኋለን፣ እንደገባችሁ መጀመሪያ የምታዩት የተራበችዋን ከተማ ነው በማለት ያለውን ችግር ገልጸውታል። ከአምስት ዓመታት በፊት ጧሪና ተንከባካቢ የሌላቸው አረጋውያንን ለማገዝ የተቋቋመው ከራዲዮን የአረጋውያን እርዳታ ድርጅት በአሁኑ ወቅት መቀለ ከተማ ውስጥ ለስደተኛ ህጻናትና እናቶች ምግብ ድጋፍ እየሰጠ ይገኛል። በከተማ ውስጥ ከቀን ወደ ቀን ለመጽዋት እጃቸውን የሚዘረጉ ሰዎች ቁጥር እየጨመረ እንዳለም የማህበሩ ስራ አስኪያጅ አማኑኤል ገብረ ጻድቅ ይገልጻል። በጦርነቱ ምክንያት ከተለያዩ አካባቢዎች ተፈናቅለው ወደ ከተማ የመጡና በርከት ያለው ተንከባካቢ ወይንም ደጋፊ የሌላቸው ህጻናት ጎዳና ላይ ወድቀው እንደሚገኙም ተናግሯል። ሁሉም ነገር ተዘግቶ ምግብና መድኃኒት በሌለበት ሁኔታ ውስጥ ነው ያለነው። ገጠርና
እና ሌሎች አካባቢዎች ይቅርና መቀለብ ብቻ በነመለከት የከፋ ችግር ውስጥ ናት። ሀብታም የምትለው ድሃ ሆኗል። ድሃ የነበረው ደግሞ ከደህነት በታች ወርዶ ከባድ ችግር ውስጥ ይገኛል ይላል። ከመስከረም 7 2014 ዓመተ ምህረት ጀምሮ የቁስ ድጋፍ እየሰጠ የሚገኘው ይህ ማህበር በአሁኑ ጊዜ ከ300 በላይ ተጎጆች እንዳሉትም አማኑኤል ይገልጻል። መጀመሪያ አካባቢ ህዝቡ እርስ በርሱ የተጋገዘ የነበረ ቢሆንም እጁ ላይ የነበረውን እየጨረሰ በመምጣቱ ይህ መደጋገፍ እየቀነሰ እንደሆነም ይናገራል። ከተማው ውስጥ ከምባው ጋር የሚታገል በጎዳናዎች ላይ ብቻውን እያወራ የሚሄድ እጆቹን ዘርግቶ የሚለምን በርካታ ሰው ማየት እየተለመደ ነው ሲል አሁን በከተማው ያለውን ሁኔታም ይገልጻል። እስካሁን ህዝቡ ተስፋ አልቆረጠም የሚለው አማኑኤል የመቀለ ነዋሪ ካለው ላይ እየሰጣቸው ለከፋ ችግር የተጋለጡትን እንደሚደግፍም ይናገራል። ትግራይ ውስጥ ከተለያዩ መንግስታዊ ካልሆኑ ድርጅቶች ጋር የሚሰሩና ስማቸው እንዲጠቀስ ያልፈለጉ ግለሰብ በሰጡት አስተያየት ደግሞ ከሰኔ 21 2013 ዓመተ ምህረት በኋላ ትግራይ ውስጥ ያለው ሁኔታ በጣም የሚሰቀጥጥ እንደሆነ፣ በተለይም ደግሞ ከባድ ውጊያ በተደረገባቸውና የኤርትራ ሰራዊት በነበረባቸው ቆላ ተንቤን፣ እምባሳናይት፣ ማይቅናጥልና እደግ አርቢን ውስጥ የከፋ ረሃብ አለ ሲሉ ተናግሯል። ከዚህም የተነሳ በርከት ያሉ ሰዎች የቤት ዕቃ፣ ጌጣጌጥና አልባሳትን እንደዚሁም ቤታቸውን ድረስ እስከ መሸጥ የደረሱ መኖራቸውን፣ በተለይም ላለፉት ወራት ደሞዝ ያላገኙ መምህራን፣ ሐኪሞችና ሌሎች የመንግስት ሰራተኞች መለመን እንደጀመሩ ያነጋገርናቸው ሰዎች ገልጸዋል። በተለያየ ወቅት ይፋ ሆኖ የዓለም ምግብ ድርጅት ሪፖርቶች ሰሜን ምዕራብ፣ ምስራቅና ማዕከላዊ የትግራይ ዞኖች ከፍ ያለ የምግብ እጥረት ይታይባቸዋል በማለት ይገልጻሉ። የትግራይ ክልል እርሻና ገጠር ልማት ቢሮ በክልሉ ውስጥ ከ9 ወራት በላይ ደሞዝ ያልተከፈላቸው 220 ሺህ መንግስት ሰራተኞች ከባድ ችግር ውስጥ ይገኛሉ ሲል ይፋ አድርጎ ነበር። ከጥቂት ወራት በፊት ለመገናኛ ብዙሃን የተናገረ አንድ የመቀለ ዩኒቨርሲቲ ህክምና ፋካልቲ መምህር በበኩሉ ከ7000 በላይ የዩኒቨርሲቲው ሰራተኞች ላለፈው አንድ አመት ደሞዝ ስላልተከፈላቸው ከባድ ሁኔታ ውስጥ እንደሚገኙም ገልጾ ነበር። ምንም እንኳን የፌደራል መንግስቱ አካል ብንሆንም የፌደራል መንግስት ግን በጀት ሊልክ ለን አልቻለም ሲልም ቅሬታውን አቀርቦ ነበር። የትግራይ ቴሌቪዥን የክልሉ ማህበራዊ ጉዳይ ኃላፊ አቶ ሙልጌታ ደባልቀውን ጠቅሶ ባሰራጨው ዘገባ በቅርብ ጊዜ እርዳታ ካልገባ ከግማሽ በላይ የትግራይ ህዝብ ያልቃል ሲል ማስጠንቀቃቸው አይዘነጋም። እቀባው የብረታ በመሆኑ በመጥፋት አፋፍ ላይ እንገኛለን። እቀባው እስከ ሚያዝያ 9 2014 ድረስ ከቀጠለ ግማሽ የትግራይ ህዝብ ያልቃል። ብዙዎች በመድኃኒት እጥረት እየሞቱ ነው። ለቤተሰቦቻቸው መሰረታዊ አቅርቦት ማቅረብ ባለመቻላቸው ደግሞ በርካቶች ራሳቸውን እያጠፉ እንዳሉ ሪፖርቶች እንደደረሱት ይገልጻሉ። የፌደራሉ መንግስት ለስድስት ወራት ክልሉን ባስተዳደረበት ወቅት ትልልቅ ከተሞች ባንክ፣ ስልክ፣ ኢንተርኔትና መጓጓዣ ተጀምሮ የነበረ አገልግሎት ዳግም የትግራይ ኃይሎች መቀለን ሲቆጣጠሩ ሙሉ በሙሉ ተቋርጧል። ከዛ ወዲህ በክልሉ የሚገኙ የፋይናንስ አገልግሎቶች በመቋረጣቸው የገንዘብ እጥረት አጋጥሟል። የመሰረታዊ ሸቀጦች ዋጋም ከእጥፍ በላይ ጭማሪ እንዳሳየም ቢቢሲ ያነጋገራቸው ሰዎች ይገልጻሉ። ክልሉ ከዋናው የኢትዮጵያ ኤሌክትሪክ ኃይል አቅርቦት መስመር ጋር ስለተቆራረጠም መደበኛና ያልተቆራረጠ የመብራት አገልግሎት ማግኘት አለመቻሉን ጨምሮ ይገልጻሉ። በርከት ያለ ሰው ሻማ እንደሚጠቀም የሚናገሩት እነዚህ ነዋሪዎችም በዚህ 3 ብር ይገዙት የነበረው ሻማ አሁን 30 ብር እንደሚከፍሉበት ያስረዳሉ። በክልሉ በርከት ያለ ገንዘብ በጥቂት ባለሀብቶችና ነጋዴዎች ካዝና እንደሚገኝ፣ ህጋዊ ባልሆነ መንገድ ወደ ክልሉ የሚገቡ ሸቀጦችና የሚደረጉ የገንዘብ ልውውጦች ከእጥፍ በላይ እንደጨመሩ አማኑኤል ይናገራል። ባለፉት ሳምንታት ለክልሉ መገናኛ ብዙሃን መግለጫ የሰጡት የክልሉ ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል በክልሉ ውስጥ የባንክ ነዳጅና የመድኃኒት ችግሮች እንዳሉ በማስታወስ አቅርቦቶች ላይ ዋጋ የሚጨምሩ ነጋዴዎች አሉ በሚል ወቅሰዋል። አክለውም በዚህ ጭንቀት ውስጥ እበለጽጋለሁ ብሎ ማሰብ ወንጀል ነው ሲሉ ተናግረዋል። ርዕሰ መስተዳደሩ ባለፈው ወር ላይ በሰጡት መግለጫ እቀባው ከባድ ነው፣ ችግር ውስጥ ነው ያለነው፣ ከባድ ማህበራዊ ቀውስ ነው ያለው ሲሉ ተናግረው ነበር። በወቅቱ ከአፋር፣ ከአማራ፣ ከምዕራብ ትግራይ የሚመጡ ተፈናቃዮች ቁጥር እየጨመረ ነው በማለት በክልሉ ያለው እቀባና ግጭቱ ያስከተለውን ጫና ዘርዝረውም ነበር። እቀባው በትግራይ ክልል ውስጥ የሚፈናቀሉ ሰዎችን ቁጥር እንዳይጨምረው ስጋት እንዳላቸው የሚናገሩት ትግራይ ውስጥ በሚንቀሳቀሱ መሰረታዊ ያልሆኑ ድርጅቶች የሚሰሩ ግለሰቦች ናቸው። ይህ ግለሰብ አሁንም ወጣቶች ህጋዊ ባልሆነ መልኩ ከክልሉ እየወጡ ናቸው ብሏል። በተለይም በደቡብ ትግራይ በራያ ቆቦና አፋር አድርገው ወደ ማዕከላዊ ኢትዮጵያ የሚሄዱ አሉ። በራያ አላማጣ መስመር
መስመር ብዙ ሰው ከትግራይ እየወጣ ነው ገንዘብ ከፍለው በደላላ ነው የሚወጡት ይላሉ። ባሁን ወቅት ወደ ክልሉ የሚገባው የሰባዊ እርዳታ አነስተኛ በመሆኑና በቀጠለው ጦርነት ምክንያት ስለሚደናቀፍ የከፋ መሰረታዊ ቀውስ እንደተፈጠረም ዓለም አቀፍ ድርጅቶች ይገልጻሉ። የዓለም ምግብ ፕሮግራም ትግራይ ውስጥ ብቻ 4.6 ሚሊዮን ሰዎች ማለትም ከአምስት ሰዎች መካከል አራቱ የምግብ እህል እርዳታ ጠባቂዎች መሆናቸውን ይናገራል። ድርጅቱ አክሎም ከግማሽ በላይ ነፍሰ ጡርና የሚያጠቡ እናቶች አስቸጋሪ ሁኔታ ውስጥ እንዳሉ ማሳውቋል። በተጨማሪም የፌደራል መንግስትና የክልሉ ያልተገደበ ሰባዊ እርዳታ የሚደርስበትን መንገድ እንዲያመቻቹ ሲጠይቁ ቆይቷል። ወደ ክልሉ ሰባዊ እርዳታ ላለመግባቱ ግን ህወሓት አመራሮችና የፌደራል መንግስቱ እርስ በርስ ይወነጃጀላሉ። ባሳለፍነው ሳምንት መጨረሻ ላይ የተባበሩት መንግስታት ድርጅት ባወጣው ሪፖርት እስከ 454 ሺህ የሚደርሱ ህጻናት በምግብ እጥረት እንደተጎዱ፣ 115 ሺህ ህጻናት ደግሞ በከባድ የምግብ እጥረት እንደተጠቁ አመልክቷል። ከዚህ በተጨማሪም 120 ሺህ የሚደርሱ ነፍሰ ጡርና እንደዚሁም ከ25 ሺህ በላይ ከእድሜያቸው ከአምስት ዓመት በታች ህጻናት በምግብ እጥረት መጎዳታቸውን አሳውቋል። የዓለም የምግብ ፕሮግራም በጥር ወር መጨረሻ ላይ ይፋ ባደረገው መረጃ 40 በመቶ የሚሆነው የትግራይ ህዝብ ለከባድ የምግብ እጥረት ተጋልጧል ብሎ ነበር። ይህ ሪፖርት 85 በመቶ የሚሆኑ የክልሉ ነዋሪዎች ምግብ እንደጨረሱና ልመና ላይ ተሰማርተው በቀን አንድ ጊዜ ብቻ እየተመገቡ እንዳሉ ያመለክታል። በክልሉ የሚንቀሳቀሱ ዓለም አቀፍ የእርዳታ ተቋማት በክልሉ ውስጥ ያላቸው የእርዳታ አቅርቦትና ነዳጅ ክምችት እየተሟጠጠም አንዳንዶቹ ደግሞ በመጓጓዣና ነዳጅ ጥረት ምክንያት እርዳታቸውን ለመቀነስ እንደተገደዱ ማሳወቋል። እስከ መጋቢት 8 2012 እንደ አውሮፓውያን ዘመን ቀመር ባለው ጊዜም በአጠቃላይ 600 ሊትር ነዳጅ ብቻ እንደቀራቸው ይገልጿል። የተባበሩት መንግስታት የሰብአዊ መብቶች ኮሚሽን ኮሚሽነር በትግራይ ክልል ያለው ቀባ መቀጠሉ እንደሚያሳስባቸውም ገልጸው ነበር። አክለውም የክልሉ የጸጥታ ኃይሎችን ጨምሮ ሁሉም ወገኖች ያልተገደበ የሰብአዊ ድጋፍ እንዲያቀርቡ ጥሪ አቀርባለሁ ማለታቸው አይዘነጋም። የዓለም ማህበረሰብ በሰሜን ኢትዮጵያ የቀጠለው ጦርነት በአፋጣኝ እንዲቆም እንደዚሁም በጦርነቱ ተሳታፊ የሆኑ ኃይሎች ተኩስ እንዲያቆሙና ያልተገደበ ሰብአዊ ድጋፍ አቅርቦት እንዲፈቅዱ ቢጠይቁም እስካሁን ድረስ ግን የታየ ተጨባጭ ለውጥ የለም። ክልሉን የሚያስተዳድረው መንግስት ርዕሰ መስተዳድር ደብረ ጽዮን ከፌደራል መንግስቱ ጋር በተዘዋዋሪ ውይይት እየተደረገ ነው ቢሉም ውይይቱ ተጨባጭ ለውጥ አምጥቶ ግን አልታየም። ደግሞም የፌደራል መንግስት ይህንን ክዷል። ይበንዴ እንዳለ ባለፈው ሳምንት መጨረሻ ላይ የመጀመሪያውን ጠቅላላ ጉባኤውን ያካሄደው ብልጽግና ፓርቲ በትግራይ ክልል ያለውን ችግር ለመፍታት ማንኛውንም የሰላም አማራጭ እንደሚጠቀም ገልጿል። ይህ ግን ምን ያክል ጊዜ እንደሚወስድ መገመት እጅግ ከባድ ሆኗል። አበቃን። ቸር ያሰማን።